እንደምን አመሻችሁ። በመጀመሪያው ማንዋና ዜናዎቹ በማከለው ኢትዮጵያ ክልል ሀዲያ ዞን በህዝብና በመንግስት ገንዘብ ላይ የሚደረገው ምዝበራ የተባባሰ መምጣቱን ያከባቢው ኗሪዎች አመለከቱ። ባንድ ወረዳ ብቻ የመንግስት ሰራተኛታቸው ያልተረጋገጠ 19 ሰዎች ደሞዝ ሲወስዱ እንደተደረሰባቸው የወረዳው የፖሊስ አዛዥ ለዶቼ ቬለ ተናግረዋል። ድርጊቱን በመፈጸም የተጠረጠሩ የተያዙ መሆኑም ተገልጿል። ማከላዊ ሜዲትራኒያን ባህር ላይ በሁለት ጀልባዎች የተጫኑ ከመቶ በላይ ስደተኞች ከመስመጥ አደጋ ተረፉ። በየመን ተዋጊ ኃይላት መካከል ለተኩስ አቁምና ለሰላም ውይይት አዲስ ቁርጠኝነት መታየቱን የተባበሩት መንግስታት ድርጅት አመለከተ። በጎርጎሮሳዊ የዘመን ቀመር ዛሬ ታህሳስ 25 የኢየሱስ ክርስቶስን የልደት ቀን በሚያከብረው ዓለም በዓሉ በጦርነት ድባብ መደብዘዙ እየተነገረ ነው። ጦርነት ውስጥ ያለችው ዩክሬን ደግሞ ለመጀመሪያ ጊዜ የገና በዓልን ዛሬ አክብራለች። ዜናው በዝርዝር። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን በህዝብና በመንግስት ገንዘብ ላይ የሚደረገው ምዝበራ የተባባሰ መምጣቱ ተገለጸ። ያከባቢው ኗሪዎች እንደሚሉት በዞኑ ከባለ ስልጣናት ጋር ተስስር ያላቸውና የመንግስት ሰራተኞች ያልሆኑ ግለሰቦች ስማቸውን በደሞዝ መክፈያ ሰነድ ውስጥ በማካተት የመንግስት በጀት እየተመዘበረ ነው። በዞኑ የሚገኙ የወረዳ መስተዳድሮች በበጀት ችግር ምክንያት ለቀጠሯቸው ሰራተኞች ደሞዝ እንደማይከፍሉ ያመለከቱት የሀዲያ ዞን ነዋሪዎች ስራ የማይሰሩ ግን በባንክ ገንዘብ የሚገባላቸው ሰዎች መኖራቸውን ነው ለዶቼ ቬለ የተናገሩት። ስራ ሳይገቡም እንዲሁም በአካውንታቸው ላይ ብር ይገባል። እየፈተሸን ነው እያየን እያሉ ነው፣ ግን እስካሁን አልተረጋገጠም። ያሁን ገብቶ ስራ ላይ ሰርቶም አይታወቅም፣ የት እንደሚኖሩም አይታወቅም። ደሞዛቸውን ግን ይበላል። በዚህ አግባብ ልክ ነው ወረዳው እየተመዘበረ ያለው፣ ህዝቡ እየተቸገረ ያለው። ዶቼ ቬለ ጉዳዩን ለማጣራት በመከረባቸው አንዳንድ የዞን ወረዳዎች የመንግስትን ገንዘብ ሲዘርፉና ሲያዘርፉ ተደርሶባቸዋል የተባሉ ግለሰቦች በቁጥጥር ስር ይዋሉ መሆኑን የየወረዳዎቹ የፖሊስ አመራሮች አረጋግጠዋል። በሻሸጎ ወረዳ ብቻም የመንግስት ሰራተኛታቸው ያልተረጋገጠ 19 ሰዎች ደሞዝ ሲወስዱ እንደተደረሰባቸው የወረዳው የፖሊስ አዛዥ ኢንስፔክተር ዮሐንስ ኃይሌ ገልጸዋል። አጠቃላይ ቁጥራቸው 19 ናቸው። ፔሮላቸው ተተክሎ የሚመጣው በትምህርት ጽህፈት ቤት ፔሮል ነው። በትምህርት ጽህፈት ቤት ፔሮል ተተክሎ ነው ወደ ባንክ ቤት የሚተላለፋቸው። ስም ዝርዝራቸው የሚተላለፈው በዛ ነው። መረጃቸውን ትምህርት ጽህፈት ቤት ስንጠይቅ አናውቅም ነው ጽህፈት ቤቱ የሚለው። 19ኙም ሰዎች የ9 ወር ደሞዝ ኦልሞስት ወደ 730,000 አካባቢ የመንግስት ሀብት ምዝመራ ተደርጓል የሚል መረጃ ነው ያለ። በሀዲያ ዞን እየተፈጸመ ነው የተባለውን የገንዘብ ምዝበራ በሚመለከት የተጠየቀው በማዕከላዊ ኢትዮጵያ ክልል የስነ ምግባርና ጸረ ሙስና ኮሚሽን መረጃ እንደደረሰውና ጉዳዩን እየተከታተለ መሆኑን ከሐዋሳ ሸዋንግዛ ወጋየው በላከው ዜና ጠቅሷል። ማከላዊ ሜዲትራኒያን ባህር ላይ በሁለት ጀልባዎች የተጫኑ ስደተኞች ከመስመጥ አደጋ ተረፉ። ባሳለፍነው ሳምንት መጨረሻ ቅዳሜ ለት ነው ሲዎች የተሰኘው መንግስት ያልሆነ ድርጅት 118 ስደተኞችን ከአደጋው ያተረፈው። ጀልባዎቹ ውስጥ በርካታ ህጻናት እንደነበሩ ተገልጿል። በቀጣይም የሲዎች የርዳታ መርከብ በደቡባዊ ጣሊያን ግዛት ላምፔዱዛ አካባቢ 150 አሳስጋሪዎችን የጫነች መርከብን ለመርዳት በስፍራው እንደምትገኝም ነው የተነገረው። በየመን ተዋጊ ኃይላት መካከል ለተኩስ አቁምና ለሰላም ውይይት አዲስ ቁርጠኝነት መታየቱ ተነገረ። ሳውዲ አረቢያን ጨምሮ የባህረ ሰላጤው ሀገራት በተባበሩት መንግስታት ድርጅት የሚደረገውን ጥረት እንደሚደግፉ ዛሬ አስታውቀዋል። በየመን ተቀናቃኝ ኃይሎች መካከል ከዚህ ቀደም የተደረሰው የተኩስ አቁም ስምምነት ባለፈው ጥቅምት ወር አብቅቶ ነበር። በየመን የተባበሩት መንግስታት ድርጅት ልዩ ልዑክ ሃንስ ግሩንድበርግ ይፋ ባደረጉት መሰረት ተቀናቃኞቹ ኃይሎች ግጭት ወደ ማቆም እንዲመጡ አዲስ ጥረት ተጀምሯል። ቡድኖቹም ለመደራደር ቃል ገብተዋል። በየመኑ ጦርነት እጇ የገባው ሳውዲ የመንግስታቱ ድርጅት የመን ውስጥ ሰላም ለማስፈን ያዘጋጀውን ፍኖተ ካርታ እንደምትቀበል አስታውቃለች። የየመን ተቀናቃኝ ኃይላትም በተባበሩት መንግስታት ድርጅት ተመልካችነት ዘላቂ ፖለቲካዊ መፍትሄ ለማግኘት
ወደ ጠረጴዛው ለውይይት እንዲመለሱ እንደምታበረታታም መግለጿ ተጠቅሷል። አማንና ቀጠርም በየበኩላቸው ለመንግስታቱ ድርጅት ጥረት ድጋፋቸውን ገልጸዋል። የመን አጎራባች ሀገራትን በሚሳተፉበት የፖለቲካ ቀውስ በርስ በርስ ውጊያ ተዳክማለች። የምትከታተሉት የዶች ቬለ ዲደብሊውን ዜና ነው። በጎርጎሪዮስ ዘመን ቀመር ዛሬ ታህሳስ 25 የኢየሱስ ክርስቶስን የልደት ቀን በሚያከብረው ዓለም በዓሉ በጦርነት ድባብ መደብዘዙ እየተነገረ ነው። ጋዛ ላይ በቀጠለው ጥቃት ምክንያት ኢየሱስ ክርስቶስ እንደተወለደባት በሚታመነው የፍልስጤም ግዛት ቤተልሔም በዓሉ እንደወትሮ አለመከበሩን ዘገባዎች ያሳያሉ። በዚህ ወቅት ከተለያዩ ሀገራት በተጓዙ ጎብኚዎች ተሞላ የነበረችው ቤተልሔም ጭር ከመለቷ በተጨማሪ በልደት ቤተክርስቲያን በዋዜማው ይካሄድ የነበረው የበዓል ስርዓት ለጥቃት ሰለባዎቹ አጋርነትን ባሳየ ጸሎትና መልእክት መታጀቡ ተገልጿል። ከክርስቲያን ፍልስጤማውያን ጋር በአደባባይ ለሰላም ድምጻቸውን ያሰሙት የኢየሩሳሌም የላቲን ፓትርያርክ ፒየር ባቲስታ ፒዛባላ ዘላቂ የተኩስ አቁም እንዲደረግ ጠይቀዋል። ጥቃትን ነው የሚወልደው። የልደት በዓል መልእክት ደግሞ ሰላም እንጂ አመጽ አይደለም። ሰላም እንፈልጋለን። በቃ ሰላም በሀገራቸውና ቤታቸው እንዲኖር ፍልስጤማውያን ለረጅም ጊዜ ሲጠብቁት የኖረ ነጻነትና ለሁሉም የተከበረ ሰላም። እናም በመጀመሪያ እዚህ የመጣነው ለነሱ ለመጸለይ ነው። ስለ ሰላም ለመጸለይና ተኩስ አቁም ዘላቂ የተኩስ አቁም እንዲደረግ ለመጠየቅ ነው። ይህ በእንዲህ እንዳለም ትናንት ጋዛ ላይ የእስራኤል ጦር ጥቃት መቀጠሉና በአየር ድብደባም 68 ሰዎች መሞታቸውን የተጎዱትንም ወደ ሐኪም ቤት ሲወስዱ መመልከቱን የአሶሲየትድ ፕሬስ ዘጋቢ አመልክቷል። ከወራት በፊት በተቀሰቀሰው ጦርነት ጋዛ ውስጥ ብቻ ከ20,000 በላይ ሰዎች መገደላቸው ነው የተገለጸው። በሌላ በኩል ከዚህ ቀደም ገናን በጎርጎሮሳዊው ጥር 7 ቀን ታከብር የነበረችው በጦርነት የምትታመሰው ዩክሬን ለመጀመሪያ ጊዜ የገና በዓልን በዛሬው ዕለት አክብራለች። የስሪላንካ ፖሊስ አደንዛዥ እጽ በማዘዋወር የተጠረጠሩ ከ14,000 የሚበልጡ ሰዎችን ማሰሩን አስታወቀ። የፖሊስ ቃል አቀባይ ዛሬ እንደተናገሩት የአደንዛዥ እጽ አዘዋዋሪዎችን መረብ ለመበጣጠስ በመላው ሀገሪቱ በተደረገው ዘመቻ እስራቱ ለአንድ ሳምንት የዘለቀ ነው። በርስ በርስ በእስር ቤቶች መጨናነቅ እንዳይፈጠርም ከታሰሩት አንዳንዶቹ በዋስ እየተለቀቁ መሆኑ ተመልክቷል። ከቅርብ ዓመታት ወዲህ የናርኮቲክ ንግድ ስሪላንካ ውስጥ መስፋፋቱን የተመለከተው የስሪላንካ መንግስት መጠነ ሰፊ ምርመራ እንዲካሄድ ትዕዛዝ ሰጥቷል። የስሪላንካ ፖሊስ እንደሚለው ሀገሪቱ ዓለም አቀፍ የአደንዛዥ እጽ ንግድ ማዕከል ሆናለች። ሶስት መቶ ሶስት መንገደኞችን ያሳፈረ የህንድ አውሮፕላን በህገ ወጥ የሰው ማሸጋገር ጥርጣሬ ፈረንሳይ ውስጥ ለቀናት ተይዞ ዛሬ መጓዝ ተፈቀደለት። ባለፈው ሳምንት ሐሙስ መነሻውን ከዱባይ ያደረገው የህንድ የመንገደኞች አውሮፕላን ወደ ኒካራጓ በሚያደርገው በረራ መሃል ነዳጅ ለመሙላት ቫትሬ ፈረንሳይ ባረፈበት አጋጣሚ የህገ ወጥ የሰው ሽግግር ሰለባዎችን መጫኑን የሚገልጽ ጥቆማ ለሚመለከተው አካል ይደርሳል። መንገደኞቹ ለሁለት ቀናት ከተመረመሩ በኋላ የፈረንሳይ አቃቤ ህግ ትናንት እሁድ አውሮፕላኑ ጉዞን እንዲቀጥል ፈቅዷል። ሆኖም ንብረትነቱ የሮማንያ ኩባንያ የሆነው አውሮፕላን ተሳፋሪዎቹን ይዞ ወደ ህንድ እንዲበር ነው የታሰበው። ተሳፋሪዎቹ ግን ውሳኔውን አልተቀበሉትም። እንደ አዣንስ ፍራንስ ፕረስ ዘገባ የአውሮፕላኑ ተሳፋሪዎች በተባበሩት አረብ ኤሚሬትስ ሲሰሩ የቆዩ የህንድ ዜጎች ሲሆኑ ወደ ኒካራጓ የሚጓዙት ጥገኝነት ለማግኘት ወዳለሟት አሜሪካ ለሚያደርጉት ጉዞ እንዲመቻቸው በማለም ነበር። ምንም እንኳን አውሮፕላኑ ዛሬ ከቀትር በኋላ ከፈረንሳይ እንደሚወጣ ቢገለጽም አብዛኞቹ መንገደኞች እንደማይጓዙና እዚያው ፈረንሳይ ጥገኝነት ሊጠይቁ እንደሚችሉም ተጠቁሟል። ከአውሮፕላኑ መንገደኞች መካከል ብቻቸውን የተሳፈሩ 11 ልጆች እንዳሉበት ነው የተገለጸው። ይህ ዶች ቬለ ነው።
ከዶች ቨለ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን በህዝብና በመንግስት ገንዘብ ላይ የሚደረገው ምዝበራ የተባባሰ መምጣቱን የአካባቢው ነዋሪዎች አመለከቱ። ማዕከላዊ ሜዲትራኒያን ባህር ላይ በሁለት ጀልባዎች የተጫኑ ከመቶ በላይ ስደተኞች ከመስመጥ አደጋ ተረፉ። በየመን ተዋጊ ኃይላት መካከል ለተኩስ አቁምና ለሰላም ውይይት አዲስ ቁርጠኝነት መታየቱን የተባበሩት መንግስታት ድርጅት አመለከተ። በጎርጎሪዮስ የዘመን ቀመር ዛሬ ታህሳስ 25 የኢየሱስ ክርስቶስን የልደት ቀን በሚያከብረው ዓለም በዓሉ በጦርነት ድባብ መደብዘዙ እየተነገረ ነው። ጦርነት ውስጥ ያለችው ዩክሬን ደግሞ ለመጀመሪያ ጊዜ የገና በዓልን ዛሬ አክብራለች። ዜናው በዚሁ አበቃ። ለዓለም ዜናው ሸዋዬ ለገሰን አመሰግናለሁ። አሁን ወደ ዕለቱ ዜና መጽሔቶች እንሻገራለን። የዜና መጽሔት በትግራይ ክልል አራት ተቃዋሚ የፖለቲካ ፓርቲዎች ኪዳን ለስር ነቀል ለውጥ የተባለ ጥምረት መሰረቱ። ጥምረቱን የመሰረቱት የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዲሞክራሲ፣ ሳልሳይ ወያነ ትግራይና የትግራይ ብሔራዊ ሸንጎ ወይም ባይቶና ናቸው። የአራቱ ፓርቲ ሹማምንት የትግራይ ክልልን የሚመሩ ባለስልጣናትን በብረታ ብረትና የእርዳታ እህል ዘርፊያ በህገወጥ የሰዎች ዝውውር ተሰማርተዋል ሲሉ ይወነጅላሉ። ሚሊዮን ኃይለ ስላሴ ተጨማሪ ዘገባ አለው። በኪዳንስም በጋራ መንቀሳቀስ የጀመሩት የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዲሞክራሲ፣ ሳልሳይ ወያነ ትግራይና የትግራይ ብሔራዊ ሸንጎ ባይቶና በጋራ በሰጡት መግለጫ ትግራይ በከፋ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ላይ እንደምትገኝ የገለጹ ሲሆን ክልሉ እየመራ ያለው ኃይል ደግሞ ችግሮች ለመፍታት ከመጣር ይልቅ በቡድናዊ የስልጣን ሽኩቻና የተለያዩ የወንጀል ተግባራት ተሰማርቶ እንዳለ አንስተዋል። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ ከዚህ ቀደም በጦርነቱ ብረታ ብረቶች ህገወጥ ዝርፊያና ሽያጭ እንዲሁም የእርዳታ ስንዴ ስርቆት ላይ የቆዩ ያሏቸው የትግራይ ባለስልጣናት አሁን ደግሞ የትግራይ ተወላጆችና ኤርትራውያን በህገወጥ መንገድ በማዘዋወር ስራ ላይ ተጠምደው ይገኛሉ ሲሉ ከሰዋል። ዶክተር ደጀን መዝገበ ካብ ሓፂነ መፂእንን ስርናይን ሓሊፉውን ግን ናይ ዘይሕጋዊ ናይ ከብረታ ብረትና የእርዳታ ስንዴ መዝረፍና መሸጥ አልፎ በህገወጥ የሰዎች ዝውውር ተጠምደው ያሉት የመንግስት አካላት ናቸው። ይህ ወንጀል ጣራ ደርሶ ባለስልጣናት የሚበለጸጉበት ህዝባቸው ኒውን ከኤርትራ የመጣ ሰው እየተሸጠ የሚውልበት ሁኔታ ነው ያለው። ይህ ወንጀል ግለሰቦች የሚፈጽሙት አይደለም፣ እንደ ተቋም እንደ ስርዓት ነው እየተፈጸመ ያለው። ሸጡ ዝኸዱ ዘለው ዘይሕጋው ዝውውርና ግብር ዝኸዱ ዘለው አካላት ዝበዝሕ ወይ ገበን ውልቀ ሰባት ኣይኮኑን ዝፍፅምዎ ዘለው ከም ትካል ከም ስርዓት እዩት ገበን ዝስራሕ ዘሎ። ኪዳን ለስር ነቀል ለውጥ በሚል የተደራጁት በትግራይ ካሉት አራት ተቃዋሚ የፖለቲካ ፓርቲዎች መካከል የሆነው አረና ትግራይ በበኩሉ በትግራይ ከመቼው ጊዜ በላይ የከፋ ያለው ድርቅና ረሃብ መከሰቱ ባደረገው ቅኝት ማረጋገጡ አስታውቋል። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ በትግራይ ያለው ረሃብ ከፍቶ በሚገኝበት የህወሓት ወታደራዊና ፖለቲካዊ አመራሮች ይህን ችላ በማለት ከወር በላይ ስብሰባ ተቀምጠው ይገኛሉ ብለዋል። ወታደራዊ መሪህነት ቱናይ ህወሓት ወታደራዊ አመራሩ የህወሓት ማዕከላዊ ኮሚቴ ነባሩ የህወሓት አመራር ድርቁ ረሃቡና ሞቱ ችላ ብለው ከ35 በላይ ቀናት በግል በስልጣናቸውና በጥቅማቸው ጉዳይ በዘግተው እየተነታረኩ ነው። የዘንድሮው ድርቅና ረሃብ መጥፎና አደገኛ የሚያደርገው ደግሞ ሁሉም የሚመለከታቸው አካላት ችላ ብለውት ያለ በመሆኑ ነው። ሁሉም ዝምልከተም አካላት እሽሽሎም ሙህላም ያደገኛ ዝገብረው። በኪዳኑ የታቀፉ አራት ተቃዋሚ የፖለቲካ ፓርቲዎች ሊቃነ ምናብርት በጋራ በሰጡት ጋዜጣዊ መግለጫ በትግራይ ያሉ ችግሮች ለመፍታት ሁሉን አቀፍ የሽግግር መንግስት እንዲመሰረት ጥሪ አቅርበዋል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ አብ ትግራይ እቱ ጸገማት ምፍታሕ ተጸገማትን አውልሐ ትግራይ ውስጥ ያለ ችግር የሚፈታው ብሔራዊ አንድነት ሊያመጣ የሚችለው የስርዓት አይደለም። ሁሉም የትግራይ የፖለቲካ ኃይሎች የሚያቀፍ የጋራ ወይም የሽግግር መንግስት መቋቋም አለበት ብለን በተደጋጋሚ እየጠየቅን ነው። አሁንም መፍትሄው እሱ መሆኑ በግልጽ እየታየ መጥቷል። ከለና ህዝቡን ተመፍትሂ እሱ መሆኑ በግልጽ እናጥራይ መስለለው። በጋራ ጉዳዮች በጋራ ለመስራት የተሰባሰቡት እነዚህ ተቃዋሚ የፖለቲካ ፓርቲዎች በቀጣይም ህጋዊና ሰላማዊ ትግላቸው እንደሚቀጥሉ፣ በአገዛዙ ላይም እርምጃ እንደሚወስዱ ገልጸዋል። የባይቶና ሊቀመንበር
أتو كبرم برها أبحت إروان لو تزاي مس إن دحر كوينو مجمرة مسزبنا هن مخاخرينا باتر جزي لو تيم ماي متاكونة مجمرة لاي كذبات جنگا إن مكاكرا لن باللو تجغر زوريا كذبات جنگا مقبابات نفترا لن كتلو يتريا يتقل من جروش تتك من سلاماوي هجاوي نابوليتكاوي إرمجا إن دم من نوسد بزيا قطامي مساوك انفلقا لن سلاماوي بوليتكاوي هجاوي سقوم تخم نوسد بزيا قطامزي كنحبر ندلي تقاومي يبلوتيكا بارتيوچو باقربواچو كسو جوريا كتغراي غيزيو اسدادر بالسلطانات ملاچ لماغنيت يادرغنو طرت سبسبا لاي موناچو تگلصو سايساكا قرتوال لدي دبليو زغبا ميليون هايل سلاسي مقلا بأمارة كلل وستبامي جنود يا واجهم رابهرة سبعة استرادر النابة سمين غوندر زونوچ بتكسرت درك كاسماني أمستشي بلاي يا بيتن ساعات موتا ما موتاچون يا يا أكبا بيوچو بارسلت أنا قلزو بهلو تو زونوچ بتشاس من متو سبعة منتشي إرداتا فلاجيوچ جنالو كأنزه مكاكل إرداتا جنود سوس متو أمس هولتشي قدام يميهونت بتشاناچو على منو مكونن تجمعار زقبالو አክሊትን ደሻው የተባሉ በዋግምራ በየረሰብ አስተዳደር የሳህላ ሰየም ተወረዳ ኗሪ ዳሬ ለዶቸቬል እንደተናገሩት በድርቅ ለተጎዱ ሰዎች የሚሰጠው እርዳታ በቂ አይደለም ያሉት ዝም ብሎ እንደዚህ ሃይማኖት አባቶች ይደንድ የተባሉ ዙሮ ዙሮ ለተወሰኑ ሰዎች 15 ኪሎ የደረሳቸው ሰዎች አሉ። ይሄም ደሃውን ያካተተ አይደለም ሁሉ በሌሎች ባለሀብቶች እናምን እየተባለች ኮንቴ ኮንቴ እየመጣ የተወሰኑ ሰዎች እየተጠቀሙ ነው። አሁን መጥቷል እየተባለ ነው ገና ጥሪው እንኳን ባይገባም ዝገባል አሁን ዝገባል ለአንድ ወር ብሎ ማለት ነው። ነጋሽ ጎበዙ የተባሉ ሌላ የብሔረሰብ አስተዳደሩ ኗሪም በተመሳሳይ ድርቁን ህብረተሰቡ መቋቋም አልቻለም መንግስትን በቂ ድጋፍ አላደረገም ሲሉ ይከሳሉ። ችግሩ ባለበት ነው ምንም የተሻሻለ ነገር የለም። በርግጥ በሰው የተወሰነ ነገር በባለሀብቶች እየተሰጠ ነው ያለው ለውጭ ግን ቋሚ እርዳታ የሚባል ተቀላላ ነው ሁሉም ህብረተሰብ ያካተተ ያለ ነገር ግን የመጣ ነገር የለም እስካሁን። አሁን ታያንዲሆን ምናምን ብሎ የነገዴት ነገር አለ ገና የተሰጠ ነገር ግን የለም። ጠብያ በእንስሳት ሀብት በኩል ያለው ጉዳት መጠኑ የሰፋና ተስፋ አስቆራጭ እንደሆነ የሚናገሩት ነዋሪዎቹ ለእንስሳቱ የሚሆን መኖም ማቅረብ እንዳልተቻለ አመልክተዋል። የሞቱ ነው እንስሳት የበቃ ተስፋ የለም ነው ያው ያልቅ ነው እንደምስ ነበርኝ ያው አንድ ናት የተረፈ። ድርቁን ሸሽተው ወደ ሌላ አካባቢ የተሰደዱ እንስሳትም ቢሆን በሄዱበት አካባቢ በቂ ምግብ ማግኘት ባለመቻላቸው አልቀዋል ሲሉ ነው ነዋሪዎቹ የችግሩን ጥልቀት የሚናገሩት። አሁን እንተሳ እዛ ስደት ሄደውም በዛ በስደት አገሩ እየሞተ ያለቀ ነው ያለው። ከዚህ ያለውም ቢሆን አልቆመም እንተሳ የለም ከዚህ የቀረበ ነገር የለም እንተሳ ምንም የቀረበ ነገር የለም። እስላ ቆርጠ ስድስት ምናምን ነበርና በባለፈው ሙቄ የተገቡ ግን በአማራ ክልል የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አቶ ምህረት መላኩ እስካሁን መረዳት ካለበት የህብረተሰብ ክፍል መካከል 42 ከመቶ የሚሆኑት ብቻ ያንድ ዙር የምግብ እርዳታ አግኝተዋል ብለዋል። ወደመቶ 12000 አካባቢ ቢሆኑ ዝቋላ ሳላና አበርገል ሊወረዳዎች በድርቅ ምክንያት ተጋለጡ ተወገኖች አንድ ዙር ድጋፍ ሰጠናል። ወደ 44% አካባቢ አንድ ዙር ድጋፍ ይደረስ ነው። የለየናቸው ቀጥታ በድርቅ ተጋላጭ ለን ወደ 180 ናቸው። ድርቁ ጋር ተያያዥ በሆኑ ደግሞ አጠቃላይ በሰብል ግምገማ ለይተን ተጋላጭ ለን የለየናቸው እንደዚሁም በሁሉም ወረዳ ደግሞ ወደ 425,130 አካባቢ ማህበረሰቦች አሉ። በ9 ገጠር ወረዳና በ3 ከተማ አስተዳደርና በጠቅልል ማለት የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አቶ ሰላሚሁን ሙላት በበኩላቸው በዞኑ 453,000 ሰዎች በድርቁ እንደተጠቁ ተጠቁመው ለ240,000 እርዳታ ፈላጊዎች ያንድ ዙር እርዳታ አቀርቧል ብለዋል። ከአስቸኳይ የሰው ልጅ ምግብ የሚያስፈልገው 452,181 ነው። ከዛ ውስጥ ቤዚካል ችግር ያለባቸው ህጻናትና እናቶች ናቸው። አጠቃላይ ካለው ችግር ውስጥ ወደ 240,000 የሚያክል ነው። የለስ ምግብ መጀመሪያ ዙር ቀርቧል። ድርቁ በእንስሳት ላይ ከፍተኛ ጉዳት ማድረሱን የሚገልጹት አቶ ምህረት 10,000 እንስሳት ሞተዋል፣ ከ170,000 በላይ የሚሆኑት ደግሞ እንደተሰደዱ ተናግረዋል። ሳላና አበርገሌ በተለያዩ እንስሳት ዝርያዎች ከ10,000 በላይ እንስሳት ሞቶብናል የሚል ሪፖርት መጥቷል። ትክክል ነው። ሊገል ይችላል ድርቁ ያው ውሃም አክሰስ የለም። ወደ 171,000 የሚሆኑ እንስሳት ወደ አጎራባች ወረዳ መሰደዳቸው እናውቃለን። በሰሜን ጎንደር ዞን ደግሞ ከ75,000 በላይ እንስሳት በድርቁና ተያያዥ በሽታዎች መሞታቸው መረጋገጡን አቶ ሰላሚሁን አረጋግጠዋል። በተለይ ከእንስሳት አኳያ ደግሞ ከፍተኛ የሆነ እንስሳት ቁጥር ችግር ውስጥ የወደቀበት ሴት እንዳለ ሁላችን እናስታውሳለን። ቶታል እንስሳት ውስጥ በውሃና ጠቅላይ በዝቁ ምክንያት ወደ 75,000 የሚያክሉ እንስሳቶች በቴክኒክ ኮሚቴና በግብራዊ በተረጋገጠው መሰረት ሙተዋል።
በክልሉ በተከሰተው ድርቅ ምክንያት የተጎዱ ወገኖችን ለመርዳት የአማራ መልሶ ማቋቋምና የልማት ድርጅት ወይም አመልድ እርዳታ የማሰባሰብ ስራ መጀመሩንና ከተለያዩ 3 ተቋማት በተገኘ 70 ሚሊዮን ብር የምግብ እህል ገዝቶ ለስርጭት ማዘጋጀቱን አመልክቷል። በአማራ ክልል በአጠቃላይ በ9 ዞኖችና በ43 ወረዳዎች በተከሰተው ድርቅ 1 ሚሊዮን የሚጠጉ ነዋሪዎች ለረሃብ መዳረጋቸው ታውቋል። አለምነው መኮንን ለዶቼ ቬለ ዘገባ ባህር ዳር።